ሰላም ጤና ይስጥልኝ የፍቅ ፍቃዱ ዩቲዩብ ቻናል ተከታታዮች፣ ዛሬ እንግዲህ የመጣሁት ሞባይል ዋይፋይ በሌለበት ሰዓት በሞባይል ሆስፖት እንዴት መገናኘት ወይም ማገናኘት ከሌላው ስልክ እንዴት ማድረግ እንደምችል፣ ምክንያቱም የተለያዩ ዓለማት ላይ ኦር የትም ቦታ ላይ ብንሄድ ዋይፋይ እንኳን ባይኖረን ዳታም ባይኖረን ከሰው ራሱ በሆትስፖት ሼር አድርገን እንዴት መስራት እንደምንችል ይሆናል ማለት ነው። እንደምታዩት እዚህ ጋር የ ሆትስፖት እዚህ ጋር ምልክት አለች። እሷን መጀመሪያ ኦን እናደርጋታለን። እዚህ ጋር ሞባይል ዋይፋይ መጥፋት አለበት ነው የሚለው። ኦኬ፣ ሞባይሉን ዋይፋይን ኦፍ እናደርገዋለን። ከዛ በመቀጠል እንግዲህ የምንሄደው ወደዛኛው ስልክ ይሆናል ማለት ነው። እሺ፣ ይሄኛውን እንግዲህ ሴቲንግ ላይ ገብተን ከዛ ኮኔክሽን እንገባለን። ኮኔክሽን በኋላ እንግዲህ የትኛውን ነው ኮኔክት የምናደርገው? ይሄኛው ኦልሬዲ ዋይፋይ ስላለ ነው፣ ግን ዋይፋዩን ትተን ነው ባይኖረውም ወይም ዋይፋዩንም እንደዚሁ ማጥፋትም እንችላለን። ከዛ የሚቀጥለው በዚህኛው በፍቄ ጋላክሲ A50S1 CD3 ነው ኮኔክት ማድረግ የፈለኩ። ስለዚህ እሱም ሳደርገው ፓስወርድ ይጠይቀኛል ማለት ነው። ፓስወርዱን ደግሞ እዛኛው ላይ ቅድም ያለውን ወደዚህ እንጽፋለን ማለት ነው። እሺ፣ ፓስወርዱን እንግዲህ እንዴት ነው የምናገኘው? የዚህ የሆትስፖቱ ላይ አንድ ጊዜ ሆትስፖቱ ላይ ጫና አድርገን እንይዘውና ከዛ ፓስወርዱ ይመጣል ማለት ነው። እንደምታዩት ፓስወርዱ TZDBK3212 ሆትስፖት ቅድም ያበራ ነውን ጫና አድርገን ለተወሰነ ሰከንድ ስንይዘው ፓስወርዱን ያመጣልናል። እና ኮኔክት የምናደርገውም ስልኩ የትኛው እንደሆነ የስልኩም ስሙ ራሱ ሆትስፖት ሰጪው የስልኩ ስም እንደሆነ እዚህ ላይ ይገልጽልናል ማለት ነው። ከዛ ይህን ፓስወርዱን እዛኛው ስልክ ላይ እናስገባለን። እሺ፣ እንደምታዩት እንግዲህ ፓስወርዱ TZDBK3212 ነው። ከዛ በመቀጠል ኮኔክት የሚለውን ስነካው አውቶማቲካሊ ከዋይፋይ የወጣና ሆትስፖት ሼር ካረገን ሰው ቅድም ሆትስፖት ኮኔክት ወይም ደግሞ ሼር ያረገን ሰው ፍቄ ጋላክሲ የሚለው ነበረ። ስለዚህ ቀጥታውን ከሱ ኮኔክት አድርጌያለሁ ማለት ነው። በዚህ ሰዓት እንግዲህ በሆትስፖት ስለተገናኘው የምፈልገው ሰው ጋር መደወል የምፈልጋቸውን ነገሮች ማየትም ኢሜይል መክፈትም ማንኛውም ነገር ዋይፋይ እንዳለው ዳታ እንደምንጠቀመው መጠቀም ይችላል ማለት እንግዲህ ይሄኛውን የምታየው ስልክ ዋይፋይ የለውም ዳታ የለውም፣ ግን ከሌላ ሰው እንዴት ሼር እንደምንደራረግ ማለት ነው። ስለዚህ ብዙም ከባድ አይደለም። ሌላ ጊዜ የትም ቦታ አለማትም ስንሄድ እንደዚህ ሼር መደራረግ እንችላለን ማለት ነው። ከወደዳችሁት ላይክ ሰብስክራይብ እንድታደርጉ በአክብሮት እጠይቃለሁ። በሌላ ቪዲዮ እንገናኛለን። ሰላም ቆዩኝ።